ሸገር ካፌ ሸገር ካፌ ሸገር ካፌ ጤም ያለ ጥቁር ነጭ ማኪያቶ ቡና እንደወረደ በእውቅ ተዘጋጅቶ ቀጭን ወፍራም ሻዩን ቀሽር ስፕሪሱን ቡና ቦተሱን ክሬም ደረቅ ይሁን ውሃ ብርጭቆ ቀዝቃዛውን አምቦ አምጣው ለስላሳውን ፈጠን በላቦ ሸገር ካፌን ስል ነው እዚህ የመጣሁት ሻይ ቡናውንማ ቤቴስ መቻጣሁት የሸገርን ካፌ ጨዋታ ለምጄ በየሳምንቱ እሁድ ብቅ ነው ማልጄ ሸገር ካፌ አንቀርም ለማለት ሻይ ቡና እንገናኛለን እንቃጠርና ጤና ይስጥልን አድማጮቻችን የዛሬው የሸገር ካፌ ውይይት መነሻችን በእንጦጦ ፓርክ የተከፈተው የስነ ጥበብ ጋለሪ ነው ይሄ የውይይታችን መነሻ ይሆንና የፐብሊክ ስፔስ አስፈላጊነት ጥበብ በዚህ ቦታ ስለሚኖረው አስተዋጽኦ በዛሬው ማህበረሰብ ውስጥ ጥበብ ምን ሚና ይኖረዋል ዘመናዊ አርት ወይንም ስነ ጥበብ በአፍሪካም ሆነ በዓለም አቀፍ መድረኮች ያለውን ተቀባይነት ወይም ተፈላጊነት ወይንም ተሳትፎ በሚመለከት ውይይትና አካሂዳለን ለዚህ ውይይት የጋበዝናቸው ሳሊና ቀራጺ መምህር በቀለ መኮንን እንደዚሁም ሳሊ መምህር የአለ ስነ ጥበብና ዲዛይን ተማሪ ቤት ዳይሬክተር አገኘው አዳነ ከኛ ጋር ናቸው አድማጮቻችን ሁለታችሁም ስለመጣችሁ በጣም አመሰግናለሁ የእንጦጦ ስነ ጥበብ ማዕከልን ከዛ መነሳት ይቻላል ነገር ግን ብዙ ጊዜ ስለ ቦታ ስለ አደባባይ ስለ ስፔስ ይወራል አይደለ ስለ ጥበብ ሲነሳ ከዛ ደግሞ እንደገና ህዝብን ደግሞ ስለ ማሳተፍ ሲነሳ አንድ ላይ ተያይዞ ፓብሊክ ስፔስ ተብሎ ይነሳል በዚህ በሸገር ካፌ እንኳን ብዙ ጊዜ እንደዚህ አይነት ውይይት አካሂደናል አዲስ አበባ ምንም ቦታ የለውም ስነ ጥበብ የሚለው ጉዳይ ስለዚህ ይሄ ምን አስተዋጽኦ ያበረክታል ምን እድል ይፈጥራል ለጥበበኞች አያይዛችሁም የስነ ጥበብ ማዕከሉ ምን አዲስ ነገር ያበረክታል ለቦታውስ ምን ፋይዳ ይኖረዋል እዛ ውስጥ ጥበብ መጨመሩ እንዳልሽው እዛ በጣም ገዢ የሚባል በጣም ትልቁን ቦታ ከፍተኛውን ቦታ በመሬት አቀማመጥ ማለቴ ነው የያዘ ቦታ ላይ ነው የተቀመጠው እንዴት መጣ የሚለው በጣም ሰፊ ታሪክ ነው አጠር አድርጌ ግን ግንቦት 4 2011 ዓመተ ምህረት ዶክተር አብይ አህመድ ትምህርት ቤታችንን ጎብኝተው ነበር ሰፊ ነው ስነ ጥበብ ትምህርት ቤት እንደምታውቂው ግን ያላቸው ጊዜ ውስን ስለሆነ የስዕል ስብስቦቻችን ያሉበትን አንድ ክፍል አንደኛውን ስቶር ብቻ አንድ የዲዛይን ስቱዲዮ እና አንድ የተማሪዎች መማሪያ ክፍል አስጎበኘናቸው በእነዚህ ሁኔታዎች ውስጥ ለብቻ የመነጋገር ድል ስለነበረ አርት ስኩልንም እንደምታውቁት በዚህ የተፈጥሮ ሳይንስ ትምህርት ክፍል በዚህ የሚኒሊክ ትምህርት ቤት በዚህ የኗሪዎች ቤቶች ያጀቡት አጣብቂኝ ውስጥ ያለ ተቋም ነው ደሴት ነው እንግዲህ ስነ ጥበብ ትምህርት ቤትም ለእናንተ አልነግራችሁም አድማጮቻችን ግን ማወቅ አለባቸው አንጋፋ ከሚባሉ አፍሪካዊ ስነ ጥበብ ተቋማት አንዱ ነው በእድሜም የማይተናነስ አቋም በመዋጮም እንዲሁ ትልቅ ነው ይሁንና አገሬውና አገሩ እንዲህ ያለ ተቋም እንዳለው ብዙ አያውቅም እኔ ለምሳሌ ሐላፊ ከሆንኩ በኋላ በጣም መደክመው ሰው በመጠቆም ነው መምራት እና አንድ ነገር ጠየኳቸው ብዙ ነው የጠየኩት አንዷ ግን እችኛዋ ነች እንግዲህ ከዚህ አጣብቂኝ ወጥተን ለህዝብ ተደራሽ የምንሆንበት ስፍራ ትምህርት ቤቱ ራሱን እና ሙያተኞቹን እና ሙያውን ግልጥልጥ አድርጎ ለህዝብ የሚያሳይበት ቦታ እንደው ቢሰሩልኝ ወይም ቢሰጡኝ የሚል ህልሜ የተሞላበት ጥያቄ በጊዜው ህልሜ የተሞላበት ጥያቄ ነው አሁን ነው እውነት ሆኗል ጠይቂያቸው ነበር አረሱትም እንግዲህ ይሄ እንጦጦ ፓርክ ሲወጠን የስነ ጥበብ ነገር አካል ቢሆን የሚል ሐሳብ እንዳላቸው ወይም ፕሮፖዛል ውስጥ እንዳለ ሰምቻለሁ ከዛ የመመከር ምክር የመጠየቅ ድል ገጠመኝ
ስጠየቅ አጭር ጊዜ ነው የተሰጠኝ። በጣም የሚገርማችሁ ትንሽ እንትኑን ኮንቴክስት ለመስጠት ነው። ኢንጂነር ሀብታሙ ናቸው፣ የኢትዮጵያ መንገዶች ባለስልጣን ናቸው ቀጠሩኝ። ሁሉንም ሳይቶች ገና ቁፋሩ ላይ ምናም እንደዚህ ነበር ምስቅልቅል ያለ እንዲህ ሆናል ብለሽ ማታስብ። የተወሰኑ መንገዶች አልቀዋል። አሳዩኝ፣ በጣም ያስደንቃል ሀሳቡ። እና የመጨረሻ ላይ ዙረቱን ወይም ጉብኝቱን ከጨረስን በኋላ አሁን ጋለሪው ያረፈበት ቦታ ላይ መጣንና ይሄ ቦታ ያንተ ነው፣ እንግዲህ ምክረ ሀሳብ እንድታቀርብ 5 ቀን ተሰጥቷል። እሱ ብቻ አይደለም፣ ገንዘብ ፈልገህ በሶስት ወር ገንብተህ ትችላለህ ወይ አልኩ። ለትምህርት ቤቱ የተሰጠ ነው። እችላለሁ አልኩ። ገንዘብ ፈልገህ ገንብተህ ሶስት ወር ፕሮፖዛል? አዎ እችላለሁ። ራይት አወያየሁት። ዋና መንገድ ላይ የራሱ መግቢያ ይኖረዋል፣ በውስጥ ማክሰስ ይደረጋል። እንዳየሽው መዓዛ አይተሽዋል። ብዙ እድል አለው ፓርኩ። መኪና አይነዳበትም፣ በሳይክልና በእርምጃ ነው አክሰስ የሚደረገው። ስለዚህ በጣም አጓጓኝ ቦታው እና እችላለሁ አልኩኝ። እንዲሆኑ በአጭር ጊዜ ውስጥ ፕሮፖዛሉ ቀረበ። በጣም አጭር አድርጌ ነው ማውራው። ቀረበ፣ አዩት፣ እሳቸው ስጡት አሉ። እኔ በጣም የጠየኩት ብር እዚያ አይጠራም፣ በጣም አስቂኝ ብር ነው የጠየኩት። ያንን እንሰራለሁ ብዬ የጠየኩ እዛ ጨምሩና ስጡት ተብሎ ቁጥርም አለው እዚህ አስፈልግም። ከዛ ስራው ተጀመረ። በአምስት ወሩ ቀን ከሌት ተሰርቶ እና የመጀመሪያውን ኤግዚቢሽን አሳየነበት። ሲጀምር እንደዚህ ነው። ብዙ ተሳትፈዋል፣ ብዙ ሰዎች እንደዚህ እና በቂ። አሁን ደግሞ ከእሺ ተጀመረ። ከተጀመረ በኋላ ብዙ እድል ያለው ይመስላል አይደለ? ምን እድሎች አሉት? ምን አስተዋጽኦ ያበረክታል? አዲስ ነገር ይዞ መጣ? እንግዲህ ማንኛውም ቤት እንዳይመስል እችኑ ትንሽ በደንብ ገለጥለጥ እናደርጋለን። አገኘው መሰረቱን የሰጠው በመሰረቱ ዋናው የስነ ጥበብ ስራዎች የስነ ጥበብ ስራዎች ስል ዘመነኛም ዘመናዊም ትውፊታዊም የሆኑ የስነ ጥበብ ስራዎች ስዕሎች እና የእነሱ ዝርያዎች በሙሉ አይነታቸው ብዙ የሆኑ እነሱ ሊታዩባቸው ዲስፕሌይ ሊደረጉባቸው የሚችሉ። ይሄ ማለት ምን ማለት ነው? ዓለም ላይ እንግዲህ ከትንሽ እስከ ትልቅ ከቤት እስከ ሜዳ የተለያየ ቦታ ዓለም ላይ አለ። እኛ ጋር እንደዚህ ያለ ቦታ ተብሎ የተመደበ ለህዝብ ማንም ሰው ከትንሽ እስከ ትልቅ ምንም ጊዜ በአሻው ሰዓት ሄዶ የሚያይበት ምንም ቦታ የለም። ቢኖር አለ ከተባለ ከሌሎች ተቋሞች ጋር አብሮ ያለ ነው። ለዚሁ ጉዳይ ተብሎ የተሰራ ነው። ይሄ አንድ ሲሰራ በጣም ትልቅ ነው። ክለኛ ሳይዙን አገኘው ሊናገረው ይችላል። 2000 ካሬ ላይ ነው ያረፈው። 2000 ካሬ ላይ ያረፈ አንድ ትልቅ ወደ ላይም ወደ ጎንም ትልቅ የሆነ የአውሮፓ ባቡር ጣቢያ ለሰው አይን እንዲመች የነበረ ሬዲዮ እንዲያየው ሬዲዮ እንዲመለከተው እና ሽቅብ ሲታይ ስዩም ወልዴ እንደሚለው ቸር የሆነ ስፔስ አለው ወደ ላይ ወደ ጎንም እንደዚሁ ሌሎችም አስፈላጊ ነገሮች አብረው የተደራጁበት በትልቁ ሊታሰብ የሚችልበት። አሁን እንግዲህ የፈጠራ ስራ በሚሰራበት ጊዜ የት ነው ዲስፕሌይ የማደርገው፣ ምን ያህል ነው የማወጣበት፣ እንዴት አድርጌ ነው የምገልጸው የሚሉ ማት ጥያቄዎች አሉ። ትልቁ እስከ ዛሬ ከነበሩት ይህን ያህል ባደርግ የት አባቴ ወስደዋለሁ የሚባል ነገር፣ ይሄ ሊሚት የለውም እንትኑ መጠን እና ድንበር በፍጹም አንድ ሰው በልቡ ያለውን በህልሙ ያየውን የቃዣውን ሁሉ ዲስፕሌይ ሊያደርግበት እንደሚችል ሆኖ የተሰራ እንዳልኩት ቸር የሆነ ስፔስ ነውና በጭንቅላት ውስጥ አንድ ሰው ሲያወጣ ሲያወርድ አንድ የፈጠራ ሰው ድንበሩን እንዲያፈርስ ያደርገዋል። እስከ መጨረሻ ሄዶ ነጻ አስተሳሰብ እንዲኖር ያደርጋል። ለሚመለከተውም ሰው እንደዚሁ ያለው ድባብ ልክ ልብረር ልብረር የሚያሰኝ አይነት ብርሃን ያለው ቦታ ነው እና እንዲሁም መንፈስን ምንም ነገር ከመሆኑም በፊት ሲገባ መንፈስን የሚያረካ ትልቅ ቦታ ነው እና መጀመር ከባድ ነገር ነው። ተጀምሯል። እንዲህ ያለ ህዝቡ መሀልም ይኖረናል ብለን እንመኛለን። ደግሞ የሚሆንበት አይነት ዘመን ነው እና
ከስነ ጥበብም አልፎ ስል ከመስቀል ወይም ሌሎች ከቀደም እንዳልኩት ኢንስቶል ማድረግ ፐርፎርም ማድረግ የመሳሰሉ የስነ ጥበብ ውጤቶችን ከተመልካች ከአሳቢ ከአብሰልሳይ ጋራ ከህዝብ ጋር የሚገናኙበትን ቦታ ከመሆኑ ሌላ ልክ ሌሎች ቦታዎች ሌሎች ሀገሮች ለምሳሌ አንድ ሰው የግድ ስዕል መሆን የለበትም ጭንቅላቱ የወለደውን ልዩ ያለውን ነገር ትችት ሊሆን ይችላል ግጥም ሊሆን ይችላል ፐርፎርማንስ ሊሆን ይችላል ኢሳይንስ ፈጠራ ሊሆን ይችላል ምግን ትንንሽ የሚመስል ያንን ነገር ሁሉ ይዞ እዚያ ከህዝብ የሚገናኝበት ወድ ቅዳሜ በጣም ብዙ ሰው አይጠፋም ሌላም ቀን ይኖራል በእንዲህ ያሉ ቀኖች የፈጠረውን ነገር ከህዝብ ጋር የሚገናኝበት እና የሚከራከርበት የሚወያይበት ነጻ ቦታ ነው ይሄ ምንም አይነት የሐሳብ ፖሊሲ የሌለበት መድረክ እንደዚህ አይነት ቤት ነው በል ሲለው እንደ ወፈፍ ሲያረጋው ወፈፍ ሲያረጋው አዎ የሚወፈፍ ቦታ ነው በቂ አገኘው አሁን ለእይታ የቀረቡት እንግዲህ በረጅም ዘመን የተጠራቀሙ የጥበብ ስራዎች ናቸው አይደል? እነሱንም ብታነሳቸው ጥሩ ይመስለኛል። እንዳልሽው ያገኘው እንግዳ ሰልፍ ፖርትሬት የራሳቸውን ምስል ራሳቸው የሰሩበት ስዕል አለ። ሌላም እንደዚሁ ሁለት ፔንቲንጎች እሳቸው አሉ። አለ ፈለገ ሰላም አሉ። ገብረ ክርስቶስ ደስታ አለ። እስክንድር ቦጎሲያ፣ ወሰኔ ኮሶሮ፣ አብዱራማን ሸሪፍ፣ ወርቁ ጎሹ፣ ዘሪሁን የትም ጌታ፣ ፎርቅ ተክሌ፣ ዮሐንስ ገዳሙ፣ ጌታቸው ዮሴፍ፣ ጌታ መኮንን፣ ለማ ተስፋ፣ ማስታወሳቸው ነው መነገርሽ እዛ ላይ ያሉ ትልልቅ፣ ወርቁ ማሞ፣ ሉል ሰገድ ረታ፣ እሸቱ ጥሩነት፣ ታደሰ መስፍን፣ መዝገቡ ተሰማ፣ ብዙ ናቸው። በጣም ብዙ ስዕሎች ሰብስበናል። በአጠቃላይ 105 አካባቢ የፈጠራ ስራዎች ከሁሉም ዘመን የተዋጡ የተውጣጡ ሰዓሊያን ለምሳሌ ወጣቶቹ መሃል ነዳዊት አበበ፣ ንዮብ ኪታባ፣ ነዳዊት ገረሱ እንደዚህ ነመረድ ታፈሰ የመሳሰሉ ሰዓሊያን አሁን ስምና ዝና ያገኙ ጥሩ በነቀ ንቁ ተሳትፎ ስነ ጥበባዊ ንቁ ተሳትፎ ያደረጉ ያሉ ልጆች ሁሉ ተሳትፈውበታል እና ጣም ትልቁ ኤግዚቢሽን ይመስለኛል። በስነ ጥበብ ለመምዳችን ውስጥ በዘመናዊ ኢትዮጵያ ስነ ጥበብ ለመምድ ውስጥ በዚህ ሳይዝ እና መጠን እና ስፍራ ቤተ ክህነቱም ራሱ ማለት ጥበብ ቤቱ ማለት ነው። በጣም በዚህ መጠን እና ሳይዝ አልነበረም። መረጃ እናቀርባለን በኋላ እንከራከራለን። የመጀመሪያው ቤተ ጥበብም ነው የህዝብ በቂ ሁለት ቀራጽያን አሉ። እስቲ ግባ አንሳቸው። አንዱ አህሊና ትሁን አህለን አለች። የተመረቂዎች ተማሪዎች ሰራሽ ናቸው። ቆንጆ ስራዎች ሄለንና ዮሐንስ ዮሐንስ ጌታና ሄለን ስራዎች አሉ። እሱ ቦታ ላይ ያንን ማስቀመጥ ያስፈልገው ብዙ ጊዜ በቂ እዚህ ላይ ሊያግዘኝ ይችላል። የኪነ ሀውልት ሊቃውንቱ በቤት ውስጥ የመታሰር እዳ አለባቸው። ያ የምታዩ ሁለቱ ሀውልቶች ለምሳሌ የቆሙበት ቦታውን አክቲቬት ለማድረግ ነው፣ ለማነቃቃት ነው እና የዛን ቦታ ሚና ለመጠቆም ነው። ያ አንድ የኪነ ሀውልት ሙያተኛ ትርኢት አሳያለሁ ቢል ያ ቦታ ለዛ የተዘጋጀ ነው። አይ ይሄ አይበቃኝም ውስጡንም እፈልጋለሁ ቢል እንዳለው ትልልቅ ሀውልቶች ውስጥ ማስገባትና ማቆም ይቻላል። አሁን የትም አሁን ኒውዮርክ፣ ቼልሲ፣ ብሩክሊን፣ ቼልሲ ወይ ለንደን እነዚህ ቴት ትልልቆቹ ቦታዎች ከእነሱ ጋር የሚገዳደር ቦታ ነው። እዛ የሚያሳይ ሰው ወደ ኢትዮጵያ መጥቼ ላሳይ ብል የሚቸግረው ነገር የለም። የዓለም አቀፍ የሆነ ግንኙነት ለማድረግ ትልልቅ ሰዎች ወይም ብዙ ሌሎች ሰዓሊዎችን ከሌሎች ቦታ አምጥቶ አብሮ ለማሳየት ወይም እነሱ የራሳቸውን ሀሳብ እዚህ እንዲያሳዩ ለማድረግ ደረት ነፍቶ መጥራት ይቻላል። ምክንያቱም በአሁኑ ዘመን ላይ በጣም ሳይዛቸው አንዱ ፋሽን ስሩ በጣም ትልልቅ ስራዎችን ማቅረብ የተለመደ ስለሆነ ቦታው ሊያስተናግድ የሚችል ስለሆነ እዚህ ላይ እንደው በጣም የሚገርመህ ከኤግዚቢሽን አቅራቢዎቹ መካከል ስራ ስንሰበስብ በአይሱዙ ነው ያመጣ ነው ስራውን ትልቅ ስለሆነ እዛ ሲገባ ግን ቴምብራክ ጠፋ
ጣፋው ነው ለቦታው ሐሳባቸው ላይ ገደው ያሻቸው ነገር ከዚህ በፊትም የነበረ ይሁን ሳይት ስፔሲፊክም ይሁን ማድረግ የሚቻልበት ቦታ ነው። አካባቢው ደግሞ ራሱ እዛ ቦታ ልክ የሱባኤ ቦታ አይነት ነገር ነው እና የተለየ እንትን ይሰጣዋል። ሌላው ምንድነው ቁም ነገር የሚል ነገር አሁን የቅንጦት ቅንጦት ምናወራ እንዳይመስል እንዴት ለማንም ስፈላጊ እንደሆነ ተልሚያዳምጠን ሰው አሁን ያውን እስቲ እንደው የሚል ሰው ምልሽ ከሚበላና ከበቂ እንዳልከው በዚህ ጊዜ በዚህ ወቅት ይሄ ትልቅ ነገር ሆኖ ነው ወይ የሀገር ሪሶርስ ማውጣቱ አስፈላጊ ነው ወይ ብለው ለሚያስቡ ሰዎችም ደግሞ ጥበብ ያንደን ማህበረሰብ ፍላጎቱን ምኞቱን ትግሉን ውጣውረዱን መግለጽ አንዱ ተግባሩ ነው ይባላል ይመስለኛል አይደለ? እና የኛ ስነ ጥበብ ማህበረሰቡን ይመስላል ወይ ወቅቱን ይመስላል ወይ እንደገና ነው ወይንስ በሩቁ ሩቅ ለሩቅ ነው የሚታየው? ይሄን ሩቅ ለሩቅ የሚታየውን ያቀራርበዋል አገኘ? እሺ በደንብ እንግዲህ ቀደም ጥያቄ ሳቀርብ የተጠቀምኳትን ነገር እንደገና ማመጣት አለው። ትምህርት ቤቱ ሙያውና ሙያተኛው ለገበያ የሚቀርብበት ለእይታ የሚበቃበት ማዕከላዊ ስፍራ ነው የጠየቅነውና እንግዲህ እንደምታውቂው ከያንያኑ በየቤታቸው ኪችናቸው ውስጥ በመጠናቸው ሲባል በእነሱም በሚወጥኑበት የኩሽና መጠንም በሀገሪቱም ስነ ጥበባዊ ልኬት መጠን ነው የሚያስቡት። ቅድም በቀለም እያለው ነበር እና ከኑሯቸው ከተጨባጭ ሁኔታቸው ሀገራቸው ላይ ነው የሚኖሩት። የሀገራቸው ሁኔታ ያሳስባቸዋል። የሚናገሩት በዛ መንገድ ነው፣ ጥበባዊ መንገድ ነው የሚናገሩት። እና እዛ የሰሩትን የደገሱትን የወጠኑትን የሚደግሱበት ወይም ግብር የሚያብሉበት ስፍራ እልፍኝ ከምንድነው ከማጀት ወደ እልፍኝ ለማምጣት በጣም አስቸጋሪ ነበረ። እንደምታውቂው በውጭ ሀገር የባህል ተቋማት ባለውለቶች ናቸው። ኦፍ ኮርስ ግን እንደ ጊዜውና እንደ ሁኔታው የሚዋዥቅ አቋም ነበራቸው። ለምሳሌ የግል ቤተ ጥበቦች ጋለሪዎች ክፍሌ ብጻት ከሚያስተዳድሩት ከነበረው ሊሴ ገብረ ማርያም አካባቢ ያስተዳድሩት እንደነበረ በጣም ባጭሩ ቆይቷ ከዛ ቬልቬድሬ ነው የሚመጣው። ቬልቬድሬም እንደዚሁ የራሱን ሩጫ ጨርሶ ከሲን ይወጣል። ከዛ ቅዱስ ጊዮርጊስ ጋለሪ እንዲያለ እነ ሌላ እነ አስኒ እንደዚህ አሁንም ብዙ ሙከራዎች አሉ። እነዚህ የራሳቸውን አስተዋጽኦ አድርገዋል። እንደዚህ በግለሰብ የተያዙ ወይም ከግለሰቡ አቋምና ሁኔታ ጋር ከፍ ዝቅ እያሉ አንዳንዱም ከሲን እየጠፋ ሰዓሊያኑም እንዳልኩሽ ከማጀት ወደ እልፍኝ ለመውጣት የእልፍኝ ጥረት ለረጅም ጊዜ ገጥሟቸው እንደነበረ ይታወቃል። ለዚህ ነው ቅድም ያልሽው አለመርጋትና ቋሚ የሆነ እንቅስቃሴ በየጊዜው እያደገ የሚሄድ ቋሚ ጥበባዊ እንቅስቃሴ ያለመኖሩ ምክንያት በዚህ የመጣ ነው። አሁን እንደዚህ ያሉ የህዝብ የጋራ የጥበብ መከወኛ ስፍራዎች ጥያቄውን እንዳልስተው ሲመጡ ይሄንን ፕሮብሌም ነው የሚፈቱት። ስለዚህ መደገሻ ቦታ ካለ ደጋሽ ካለ አቅርቦቱና ምንድኑ ነው ተገናኘ ማለት ነው። እና ብዙ ብዙ ፋይዳ ነው ያለው። ሌላው የሌላው ዓለም የጥበብ እንቅስቃሴ ከኛ የጥበብ እንቅስቃሴ ጋር መራመድ ይፈልጋል እና መጀመሪያ የሚጠይቀው የሌላው ዓለም ለምሳሌ የምዕራቡ ዓለም የስነ ጥበብ እንቅስቃሴ እኛ ጋር ኢስት አፍሪካ ውስጥ ኢትዮጵያን ቢመርጥና ከኢትዮጵያውያን ሰዓሊያን ጋር መስራት ቢፈልግ መጀመሪያ የሚጠይቀው እንዲህ ያሉ ተቋማትን ነው። ስለዚህ የሚበቃ ተቋም ስላልነበረን እነዚህ ዘርፉን የሚደግፉ የምዕራቡ ዓለም ተቋማት አየር ላይ አሳይተውን ወደ ኬንያ ወደ ሌላው አገር አፍሪካ አገር ይሄዳሉ። ስለዚህ ፋይዳው የትየለሌ ነው። የዚህ ቦታ አስፈላጊነት ቁጥር ስፍር የለውም። ለምሳሌ ማህበረሰቡም እኮ ይሄንን ስፍራና የጥበብ ድግሶችን የመቋደስ ሰብአዊ መብት አለው። ለምሳሌ በተመረቀ በማግስቱ ውድለት ለህዝብ ክፍት ሆኖ ነበር።
ከ7000 ሰው በላይ ነው ያስተናገድነው። በተወሰነ ስኩዌር ሜትር ውስጥ 25 ሰው እየቆጠረን ከ7000 ሰው በላይ አስተናግደናል። ከቁጥጥር ውጪ ነው የሆነው። ሰው እንዲህ ያለ ራሱን ከጥበብ ጋር የሚያለማምድበት ቦታ ስላልነበረው እና ይሄ በጣም አዲስ ስለሆነ የሰው ፈንጠዝያና ትፍስህት ልካቶ ነበር። በርግጥ የመመልከትም ልማድ ስላልነበረን ስዕል ሚነካ ነበር። ከስዕሉ ጋር ተቃቅፎ መነሳት የሚፈልግ ነበር። ስለዚህ ማህበረሰባችን በሁሉም ዘርፍ እንዲለማ ካስፈለገ እነዚህ ምስክርም የሆኑ የጥበብ ተቋማት ያስፈልጉታል። የረጋና የሰከነ ስር የሰደደ ማህበረሰብ ለመፍጠር ምስክርም የሆኑ ወይም ምስክር ማስቀመጫ የማህበረሰባዊ፣ ሃይማኖታዊ፣ ፖለቲካዊ፣ ሌላም ጉዳዮች ምስክር ሆነው የሚቆሙበት ወይም የሚቀመጡበት የበዓል ማዕከል በአገሪቱ ውስጥ ቢሰፋና ቢለማ ምስክር ያለው ማህበረሰብ ጠንካራ ስለሚሆን አሁን ያለንበት ማህበራዊም ፖለቲካዊም ችግር መልክ ወይም ቅጥ ይኖረው ነበር። ስለዚህ አንድ ብለናል። አሁን 2-3 እያልን እየሰፋን ስንሄድ ይሄ አሁን የምንለው ነገር ይመጣል። ምስክር ያስፈልገናል። ምስክር የሌለው ህዝብ በጣም ይቸገራል። ሀገራችን በጣም ብዙ አይነት ባህል አለ፣ ብዙ አይነት ጥበብ አለ፣ ብዙ አይነት እውቀት አለ፣ ብዙ ህዝብ ነው። ስለዚህ ይሄንን እሴት ማስተናገድ የሚችሉ ቋጥረው ቀምመው በልኩና በመጠኑ የሚያስቀምጡ ለታሪክ ነጋሪነት የሚያስቀምጡ ተቋማት በጣም ነው የሚያስፈልጉ። ገና መጀመሩ ነው አይ ቲንክ እና መጀመሩ ስለሚያበረታታ ነው አሁን እኛ የምናመሰግነው የምንደሰተው እንጂ ብዙ ያስፈልጉናል። በቀለ ማህበረሰቡንም እና የጥበብን አስፈላጊነት እንግዲህ አደባባይ አሁን የሚያውቃቸው አደባባይ የሚታወቁ የትኛውም የስነ ጥበብ የጥበብ ዘርፎች አሉ። ነገር ግን ምንድን ነው እሱ አደባባይ ላይ ያለውና አቅም ያለው የተለያየ ምክንያት አቅም ያደረጀ የትኛው ነው ብንል እውነት ለመናገር የሰውን ጣዕም የህዝቡን ጣዕም ደረጃ የተከተለው ነው ብል እውነት ነው የምናገረው። ነገር ግን ይሄ የሚያስፈልግበት ቦታ አለ። ህዝብን ኢንተርቴን ማድረግ ማዝናናት ሲያስፈልግ ብቻ ፈንጠዝያ አድርጎ ለመሄድ ወይም ኮሜርሻል ነገር በሚሆን ጊዜ ከዚህ የሚበልጠውና አቅሙ ከበድ ያለው የስልጣኔም የእድገት መለኪያ የሚሆነው ደግሞ ህዝብን የሚያስከትለው ነው። ህዝብን የሚከተለው ሳይሆን ህዝብን የሚያስከትለው ነው። በሁሉም አቅጣጫ ውስጥ አሉ። እነዚህ በሙዚቃ ምስል፣ በሌሎቹም ውስጥ በስነ ጽሁፍ ውስጥ አሉ። ነገር ግን አደባባይ ላይ አይደሉም። በተለያዩ ምክንያቶች የህዝብን አስከትለው ህዝብን አሳምነው አዳዲስ የጣዕም ደረጃ የሚፈጥሩ አዳዲስ የእውቀትን ደረጃ አዳዲስ ኢንተርቴንመንትም ጭምር ደረጃ ሴት የሚያደርጉ መለኪያውን የሚለውጡ የሚተቹ ጠንካራ ክሪቲካል የሆኑ አራት አይና የሆኑ ህዝብን የሚያስከትሉ ናቸው። እነሱ ለጊዜው ላይ ይጨበጨብላቸው ይችላል፣ ለጊዜው አቅም ላይ ይኖራቸው ይችላል። በየትኛውም ዘመን በየትኛውም ህብረተሰብ ውስጥ እነሱ ናቸው ስልጣኔን የሚያሟሉ፣ ስልጣኔን ለማምጣት ትልቅ ፈርቲላይዘር የሚሆኑ እነሱ ናቸው። እነዚህ በጣም ጥቂት ናቸው፣ አደባባይ ላይ ብዙ ጊዜ አይኖሩም። እነዚህን ማገዝ የአንድ አገር መንግስት፣ የአንድ አገር ባለሀብት፣ የአንድ አገር አሳቢና ከሁሉም በላይ ደግሞ ራሳቸው ናቸው። ይሄ ቢኖርም ባይኖርም እነሱ ይኖራሉ። ይሄ ነገር እንዲስፋፋ ነው በተለይ። ያም አያስፈልግም አይደለም፣ የአደባባይ ላይ ያለው ህዝብን የሚከተለው እሱም ያስፈልጋል። ለአንድ አገር ህዝብን የሚያስከትለው ግን የደረጃ የስልጣኔ መለኪያ ነው። ትንሽ ነው፣ ድብቅ ነው፣ ቶሎ ይቃጠላል፣ ቶሎ ይታያል፣ ቶሎ ይጣ ሚራዥ ነው። በጣም ጥቂትም ዓለም ላይ ቢሆን እኛም ጋር አሁንም አሉ። እነሱን ነው መንከባከብ የሚገባን። ሁለቱም ለአንድ ሀገር ያስፈልጋሉ። ነገር ግን ይሄ ህዝብን የሚያስከትለው ለህዝብ የእኛ ሀገር ሰው ደግሞ ሁልጊዜም እንደምለው ለሽንገላ አይደለም፣ እውነት ይህን ምለው ብዙ ማገዶ አይፈጅም። ሲያሳዩት ሲነግሩት እውነት ከሆነ አብሮ የኖረ ነው ጠቢብ፣ ዙሮ ከየትም አያመጣውም። እውነት ከሆነ ጠሊቅ ከሆነ ከልቡ ከሆነ ለጊዜው ሊደናበር ይችላል። ነገር ግን ለመከተል ለመማር ባይማርና ባይገባው እንኳን ያከብራል የኛ ሀገር ሰው እውነት ለመናገር
እንጂ አይነቅም። ጥራት እስከ መሆን ይከዳል አዲስ ነገር እኮ። ስለዚህ ለነዚህ አይነት ቦታዎች ለእንደዚህ አይነት ቦታ ለመስጠት ነው፣ ለእንደዚህ አይነት ደረጃ ላለው ነገር ቦታ ለመስጠት ነው። ሌላው ያስፈልጋል ያስፈልግም እንደዚህ የሚያስከትልና ስልጣኔን ብልጭታ መንገድ የሚመራ የዋሻውን ጫፍ የሚያሳይ ለአይምሮ ያስፈልጋል ወይ ተብሎ አይጠየቅም። ምንም ጥርጥር የለውም ያስፈልጋል። ነገር ግን ይህን ያህል ወጪ ለሚባለው ሁሉ ጊዜ ብዙ ነገር አንዱን ሰርቶ አንዱን ማስከተል አይደለም። የአንድ አገር ጉዳይ ሁሉን አንድ ላይ ይዞ መሄድ ነው። መጠኑ ይለያያል እንጂ ምንድነው እሱ ቦይንግ 737 እያለ ፒያሳ ላይ አህያ ይነዳ ነበር። ዛሬም ቦይንግ 787ም ገዝተን አህያ በፒያሳ ይነዳል። አህያ እስኪ ጠፋ መጠበቅ የለብንም 787 ለመግዛት ነው። ስለዚህ ይሄ ብዙ ወጪም አይደለም ከጥቅሙ አንጻር ሲታይ። ሌላም አገር ብንወስድ በከኛ የባሰ ትልቅ ምሳሌ የሚሆነን ለምሳሌ በዌስት ባንክ ወይም ጋዛ ፍልስጤሞች ምን ላይ እንዳሉ እናቃለን። ህሉናቸው የዕለት በዕለት አይደለም የሰዓት ከሰዓት መከራ ውስጥ ነው ያለው። እነሱ ግን መቼ ነው የዛሬ 3 አመት ነው 4 አመት ትልቅ አርት ስኩል ነው ያስመረቁት። ቅርብ ቀን እንደዚሁ አንድ አርት ስፔስ። እንግዲህ እነዚህ ሰዎች ከጥይት ሌላ ምንም መግዛት የለባቸውም ከኛ ጋር ሲተያዩ ማለት ሌላ ታሪክ ነው። ከዚህ በላይ በእነሱ ስንታይ የኛ በጣም ትልቅ ኔሴሲቲ አንደኛ ጉዳይ ነው የሚሆነው። እንጀራ በሽሮ ቀጥሎ የሚመጣ ነገር ነው የሚሆነው የኛ። ስለዚህ የቅንጦት አለመሆኑን ለማስረገጥ ብዬ ነው ይሄን ሁሉ ምለውና ትልቁ ነገር ይህን መለየት ነው። ኮመርሻል ነገሮች የትኞቹ ናቸው? መዝናኛ እንዲሁ ጭፍረን ጭንቅ አልፈልግም ብለን ወደ ቤታችን የምንሄደውንና ልጆቻችንን ይዘን ዘመዶቻችን ወይም የራሳችንን ሀሳብና ብቸኝነት ይሁን ምንድን ይዘን ሄደን የምናነጋግረውና ብዙ የምናገኝበት ብዙ የሚያዋየን ነው። ስነ ጥበብ ውስጡ ጠልቅ የሆነ ቶሎ ከተረዳ ነው ምን ያደርግልናል? ጋዜጣን በበን ቤት አንገባም? እንዲህ አይነት ነገር የምናይበት ነው ለማለት ነው። ከሁሉም የጥበብ አይነቶች ይሄ እናንተ ሙያ ፔትረን የሚያስፈልገው ነው ይመስለኛል አይደል? እና እዚህም ላይ እንደዚሁ ሀሳብ ብሰጡበት ደስ ይለኛል። ልክ ነው። ዲስ ስዕል ከጠባዩ የተነሳ በአንዴ ሁሉ ቦታ አለመድረስ ፊዚካሊቲ ያለው ወይም ግዘፍ ነስቶ አንድ ቦታ በአንዴ ብቻ የመቀመጥ የመታየት ወደ ተመልካቹ ከመሄድ ይልቅ ተመልካቹ ወደ እሱ እንዲመጣ የሚጠይቅ ሙያ ስለሚሆን ወደ ፖፑላር ካልቸሩ ብዙሃኑ ባህልና አውድ ለመዝመትና ለመራባት ባህል ለመሆን በጣም ይቸገራል። እንደው ወደ ሌላ መዝመትን መሄድን ለሌላው በረከት ሆኖ መቆምን ስናስብ የሚችል ብቻ የሚገዛቸው ናቸው እና አስፈላጊ ነው። ከዚህ አንጻር ከኛ ኮንቴክስት ከኛ አውድ ተነስተን ፔትረን ያስፈልገዋል ወይ ስነ ስዕል ቢባል ነውር አይሆንም። በሌላው ዓለም የሚጠየቅበት ሁኔታ አለ። አለኝታ ሆኖ የሚቆምለት ገናና ጉልበት ያስፈልገዋል። በሌላው ዓለም ይሄ ጉዳይ እንዴት ይጠየቃል? ጥበባቱን የተቋምና እንደዚህ የገናና አለኝቶች መገልገያ ሊያደርጉት ይችላል። ርዕሰ ነገር ያረገዋል፣ የተቋም ባሪያ ያረገዋል። ስለዚህ ከዚህ ተጽዕኖና ሁኔታ መውጣት አለብን ብለው እንደውም አንድ እንቅስቃሴ አለ። የታወቀ ኤስቴሲሲዝም የሚባል የታወቀ ስነ ጥበብን የፈጠራን ሰዎች ከተቋም ባርነት ነጻ የማውጣት ኃይለኛ በኋላ ጥበብ ለጥበብነቱ እያሉ እዚህ ይቀባበሉት እንደነበረ ያስታውሳል። አላማው ግርድና እንዳይገባ ነው። ራሱ ወይ ከፖለቲካው ጋራ ወይ ከባለ ጉልበቱ ወይ ከባለ ገንዘቡ ጋራ አገልጋይ የሀብታምን ምንጣፍና ሶፋ ሁሉ ማገልገል የለበት። እንደ እውቀት የሚጠና የሚሰራ ጉዳይ መሆኑ ማረጋገጥ ነበር። የፈረንሳዮቹ መሰረት አለው ይሄ እንቅስቃሴ። እነሱ ጋር ተራቆ ተራብቶ በየጓዳ ጎድጓዳው ገብቶ የተጠየቀ ጥያቄ ነው። እኛ ጋር ገና ብዙ ስራ ይጠብቅብናል። እንዲህ ያሉ ተቋማት የሉንም፣ ገና እየጀማመረን ነው። ስዕልን በተመለከተ ግን እንዳልኩሽ ነው ቅድም። ስለዚህ ከሙያውም ጠባይ በመሰረተ ልማት ረገድም ያለብን ውስንነት፣ ምሳሌ እዚህ ሀገር እኮ ብዙ ህዝብ ነው። አፄ ኃይለ ስላሴ ናቸው እንግዲህ አንድ ትምህርት ቤት መሰረቱ። ከዛ በኋላ
ቴክኒክና ሙያ ማሰልጠኛዎች ውስጥ ቤት በተለይ ቴሜስ ተፈሪ መኮንን የሚባለው ውስጥ የስዕል ማሰልጠኛ በኢህአዴግ ጊዜ በ2005-06 አካባቢ ይመስለኛል ጀምራል። በተረፈ የምትጠቅሻቸው ይሄ ነው የሚባለው የትምህርት ተቋማት የሉ። እነሱም ያሉበት ሁኔታ ወደፊት የሚያድጎ ነው። ብዙ ዩኒቨርሲቲዎች የአርት አካዳሚዎች ያስፈልጋሉ እዚህ ሀገር፣ የመደገሻ ቦታዎች ብቻ አይደሉ። እኛ ትምህርት ቤት ለመግባት ብዙ ልጆች እያለቀሱ ይመለሳሉ። እንዳለን ቅድም እንዳልኩሽ እንዳለን የባህል ስፋት፣ እንዳለን የህዝብ ቁጥር፣ እንደ ልዩነቶቻችን ብዛት ሆልሞስት የለንም ማለት ትችያለሽ። ግን ወደ ኋላ ስትመለሺ ረጅም የእይታዊ ጥበብ ባህል አለን። ዘመነኛይቱ ኢትዮጵያ ግን ምን እንደነካት በማይታወቅ ሁኔታ ችላ ብለዋለች። ይህንን ዘርፍ ለፕሮፓጋንዳ ወይም ለአገልጋይነት የቀረቡትን የአርት ፎርሞች ነው እነሱንም አዋርዶና ቆንጽሎ ነው መገልገል የተለመደው። ቆንጽለው አዋርደው ከጠባያቸው ከአቅማቸው በታች ነው እነሱንም የሚጠቀሙባቸው፣ እነሱንም ተጠቀሙባቸው ለማለት ይቸግራል። ስለዚህ ትንሽ የበራለት መንግስትና የህዝብ አስተዳደር ወይም አስተዳዳሪ ጆሮውን ደፍኖ ለተወሰነ ጊዜ ይሄንን እዚህ ኤሪያ ላይ መስራት አለበት። ወደ ፔትረኑ እንመለስና ያለኝታል ነው ጥሩ ነው። ግን እንዴት ነው ማየት ያለብን የፔትረኑን ወይም ያለኝታ ነገርን? አሁን ባለንበት ዘመን ሌላው ሀገር እንዴት ነው የሚጠቀመው? እንዴ በምን አይነት ነው ስርዓቱ የሚካሄደው የሚለው ማንኛውም መንግስት አብሮ እስከዘለቀ ድረስ ገንዘብ እስካወጣ ድረስ የህዝብ ገንዘብ ነው። ሁልጊዜም ኢንትረስት አለው። መጠኑ ላይ እንጂ ይሄን ካደረክ ይሄን እንፈልጋለሁ ሊል ይችላል። ይሄ ተፈጥሯዊ ነው። የሱ ኢንትረስት ነው የሚያወጣ ገንዘብ አለ። አንዳንድ ጊዜ ጥሩ መሪ ይመጣና ወይም የጥሩ መሪ ቡድን ቡድን ይሆንና እንደ ሬኔሳንስ እንደ ጣሊያን ከ14-16ኛ ክፍለ ዘመን ያንገደ እስከ ዛሬ ድረስ ዓለም በትልቅ ሬፈረንስነት የሚጠራው የብዙ ስነ ጥበብ የሳይንስ የአርክቴክቸር እድገት ከፍተኛ እድገት የነበረበት ጊዜ በአብዛኛውን በሜዲቺ ቤተሰብ በገዥዎቹ ያው የፊውዳል ዘመን እንትን ያለ ነው። ፔትረን አይነት አለው፣ ብዙ አይነት አለ። ይሁንና ይሄኛው ዘመን እንዴት ነው የሚጠቀመው ፔትረንን? በአንድ ሀገር ውስጥ የሚካሄድን ምንም አይነት እንቅስቃሴ መንግስት አገባው መንግስት ከናካቴ ሙልጭ ብሎ ይወጣ የሚባል ነገር አይኖርም፣ ውሸት ነው የሚሆነው። ነገር ግን በምን አይነት ነው አገባቡ? ይሄ ዘመን አንድ የሰለጠነ መንገድ አለው። ስነ ጥበብ የአገሩ ስልጣኔ አንድ ኮምፖነንት ነው፣ ትልቅ መሳሪያ ነው። ይህንም ብለናል፣ የእኛ ህገ መንግስት ውስጥም አለ ይመስለኛል። ተገባበር የሚባለው ነገር ሲሆን ግን ምንድን ነው መሆን ያለበት? ሁል ጊዜ ረዥም ገመድ ዶሮ ላይ አስሮ ከሩቁ መቆጣጠር ሳይሆን ራሱን እንዲችል የሚደረግበት ስርዓት አለ። አፍሪካ ውስጥ የተለመደ አውሮፓም ውስጥ የተለመደው ምንድን ነው? ከተለያዩ የገንዘብ ድርጅቶች፣ ኢንሹራንሶች፣ ባንኮች እና መንግስት ባለሀብቶች የመሳሰለው ገንዘብ አንድ ትልቅ ገንዘብ ይወጣና ያ ገንዘብ በባንክ ይቀመጣል። ያንን የሚያስተዳድሩ አብዛኞቹ ከወደ ፈጠራ ወገን የሆኑ እንዲሁም ሪፕሬዘንታቲቭ ተወካዮች ከህዝብ ከመንግስት ያለበት ግን ወሳኝ ያልሆኑ ይኖሩበትና ያ ገንዘብ ሮል እያደረገ ኢንዲፔንደንት ራሱን የቻለ የስነ ጥበብ እንቅስቃሴ የስነ ጥበብ እድገት የሚመዘገበው የትም ሀገር ላይ። አሁን ለምሳሌ ሴ አየርላንድ ወይም ኒውዮርክ የሆነ አንድ ትልቅ ዓለም አቀፍ የጥበብ ጉባኤ አለ ቢባል አውቶማቲካሊ ከሚሰረዙት ውስጥ ኢትዮጵያ አንዷ ነች። ምክንያቱም መሄጃ የላቸውም ከናካቴው እንትን ውስጥ የሉበትም። ነገር ግን እንዲህ ያለ ካውንስል ያለበት ቦታ ጉዳዩን ይረዳል። ያይና እንደ ሀገሩ አምባሳደር የካልቸር አምባሳደር ነው። ወጪውን ምኑን ምኑን አድርጎ ይሄ ካውንስል ይሄ ይችላል ሄዶ ይካፈላል። ኢትዮጵያ ሁልጊዜ ተጋበዛ ኢትዮጵያ ሁልጊዜ አለች ማለት ነው። ልክ ይሄ የሀገር ኃላፊነት ነው። በየትኛውም ሀገር ላይ እንደ አይነት ካውንስል ይሉታል፣ አንዳንድ ቦታ ፋውንዴሽን ይሉታል። አሜሪካኖቹም ድሆቹ ናሚቢያዎችም አሏቸው፣ ደቡብ አፍሪካ የመሳሰሉት ጋር ብዙ ሀገሮች አሏቸው። ራሱን ይችላል። አንድ ጊዜ ያ ገንዘብ ከተቀመጠ በኋላ መንግስት እዛ ጋር ቀጥታ ኢንቮልቭመንት የለውም። በተአምር ዲክቴተር መንግስት ከሆነ አዋጣም አላዋጣም ሊያጠፋው ይችላል፣ ምንም ችግር የለውም። ነገር ግን ሰላማዊ የሆነ ሀገር ላይ ስቴክ የለውም ማለት
ቀጥታ በየአመቱ የሚያወጣው በጀት አይደለም እንዴ ስታረግ እንደዚህ ጀስቲፋይ ግን አልሰጥም እና አይባል አንዴ ያገንዘብ ገብቷል ያንን የሚያስተዳድረው ባለቤቱ ነው ተጠያቂነቱ ትራንስፓረንሲው ስርዓት አለው በዛ ስርዓት መሰረት አንድ ምሳሌ ላንሳላችሁ አስተማሪዎቻችን የታወቁ አስተማሪ ነፍሳቸው ነው ማረው ፕሮፌሰራችን ከየት ነው የተገኙት የሚባል ጅማ አካባቢ ጥሻ ውስጥ ከነበረ ቦታ የሆነ ነገር ሲያደርጉ አንድ ባለባት አይቷቸው ለጅማ ገዢ ሰጣቸዋል ጅማ ገዢ ሲያዋቸው ተደስተው ወይ ጉድ እንዲህ አይነት ተንኮለኛ ነው የሚባለው ለጥሩ ነገር ይሰራዘ እጁ እንዴት ያለ ነው ተብለው እዛ ቆይተው ወር ያህል ጃንዌ ዛካቢ ሲመጡ ለጃንዌ ሲያሳዩዋቸው ሳቸው ደግሞ ተደንቀው እንደገና ደግሞ እዚህ ቤተ መንግስት አምጥተዋቸው ይሄን ዳስተማሪ ቀጥረውላቸው ስነ ጥበብ ትምህርት ቤት ገብተው ጨርሰው ራሳቸው ጃንዌ አስተውሰው እንደገና ወደ አውሮፓ ልከዋቸው አውሮፓ ጨርሰው መጥተው እንግዲህ ታለንት አይደንቲፋይ አድርገው ኮነት ሸውስ ኮነት ሩቅ ሪሞት ቦታ አመጣው ይሄ ስራ ያንድ በሰለጠነ ሀገር ውስጥ ያንድ መንግስት ያንድ ምናምን አይደለም በዛ ጊዜ ልክ ነበር በዚህ ዘመን ግን ይሄ ካውንስል ቅርንጫፍ አለው ብዙ አይን አለው ብዙ እጅ አለው ብዙ ኤክስፐርቲዝ አለው ስለዚህ ታለንትን ነቅሶ ያወጣል ሐሳብን ከያለበት ነቅሶ ያወጣል የደከሙ ነገሮችን ዝም ያደርጋል ከምንም ተነስተው ይሄ ሀገር ባንዲራ ነው ይሄ ሀገር እንት ነው ያመናል ለብዙ ነገር ይጠየቃል ሐሳቡ ጥልቅ ሆነ ሰውን ሐሳብን እንዲሁ ብዙ አሸርባሸሮች ነገሮች አይኖሩም ማንንም አይሰግድለትም ለማንንም አይሰግድም እውነት ስልጣኔ ሳይንሳዊ ነገር ያደረገ የሚቀጥል ራሱን ይቻለ ይሆናል ማለት ስለዚህ በዚህ መንገድ ፔትረን ተቋም የፔትረንነቱ እንትን ያበጃል ለምሳሌ ሌላ በየአራት አመቱ በየሁለት አመቱ ዓለም አቀፍ ሾዎች ይታያሉ ለምሳሌ ቤናል የታወቀ ነው የቬኒስ ቤናል ጣሊያን ሀገር አገሮች ተስማምቻለሁ ካላሉ ፓቪሊዮን አይሰጥም እዛ ለምሳሌ ይፈጥራ ስራዎችን ይመርጡና ካገራቸው ዘንድሮ ከሌ ይወክለኝ ትላልሽ ኖርዌይ ለምሳሌ ከሌና ከሌ የሚባለው ሳሊ ዘንድሮ ኖርዌይን ይወክለኛል ብሎ ሲል የባልሚስትሩ ወይም መሪው ወይም ነ የዛ አገር ይሁንታ ያስፈልጋል ምክንያቱም የአገር ጉዳይ ነው የአገር ኢንቮልቭመንት በዛ ደረጃ ይሆናል ማለት ነው ለምሳሌ ኬንያ ባለፈው ነበረች ዚምባብዌ ነበረች ኢትዮጵያ ያለች አሁን ኢትዮጵያ መሳተፍ በትፈልግ ያ ካውንስል ይኖራል ከዚያ በኋላ የሀገሪቱን ባል ሚኒስቴር ይሁን የሀገሪቱን ምናምን ነግሮ አለውበት ይላል መንግስት በዛ ደረጃ ነው በመተባበር ነው እንጂ በማዘዝና በማሰገድ ደረጃ አይኖርበትም ማለት ነው ስለዚህ የዚህ አይነት ሲስተም ዓለም ላይ አለና በዚህ መንገድ ወደፊት እንግዲህ ምንድነው የስፖርቱን የኦሎምፒክ ተሳትፎ የኦሎምፒክ ኮሚቴ እንደሚመራው ሁሉ ይሄንንም እንደዚሁ ማለት እኮ ነው በትክክል ሁሉንም የጥበብ ዘርፍ የሚመራ አንድ ካውንስል ይኖራል መኖሩ ተቋም መኖሩ የማደሪያ መሬት ያለው ጊዜ የማይለምን የተጻፈ ስርዓት ያለው ትራንስፓረንት መቼም መነሻ የቀዳማዊ ኃይለ ሥላሴ ድርጅት ጥሩ ተቋም የነበር ይመስለኛል ብዙም እኛ ደርሰንበትን በደንብ ባናየው የተሸለሙትን ሰዎች አይነት ሲታይ እንደገና ደግሞ እንደዚሁ የተለያዩ የገቢ ምንጭ ሊያደርጋቸው የሚችል ቋሚ የሆኑ ተቋማትም አብረው የተደራጁለት ስለነበረ ያ እንደ ጥሩ ምሳሌ ሊሆን ይችላል በጣም ቀዳማዊ ኃይለ ሥላሴ ሽልማት እነ ጋሻ ስዋዳም ጤምሲ ነግሩን ዶክተር ነፍሶን ይማረው ብራና በምሲ ነግራን በጣም ኢንዲፔንደንት እና ዓለም አቀፍ ኤክስፒሪየንስ ደረጃውን ሁሉ የነበረው ነው ኢንካሙ እንዴት እንደሚሆን ኢንዲፔንደንት መሆኑ ቀደም አሁን ስናወራ ነበር ኢንዲፔንደንት መሆኑ ምንናየው የገብረ ክርስቶስን አብስትራክሽን ወይ ጃንሆይ ተረድተው አይደለም ወይም ያን ጊዜ ከብዙ ተማሪዎች ጋር ሁሉ ሲተዳደብበት የነበረ ነው በዛ ጊዜ ላይ ግን ኢንዲፔንደንት የሆኑ አይኖች ኤክስፐርቶች መርጠው ማምጣታቸው ነጻነቱን እና ደረጃውን ያሳያል ግን በኋላ የመጡት የሽልማት ድርጅቶች ፕራምብላቸውን ከላይ መግቢያቸውን ሲጽፉ አንድ ቦታ ላይ ስብሰባ ጠርተውን ንጉሱ ለራሳቸው እንትን ሲሉ ያቋቋሙት ምናም ይላል አረ ይሄ ነገር ይውጣ ለምን ያስፈልጋል ጥሩ ነገር ለመስራት ያ መጥፎ እንኳን ቢሆን ከእንግዲህ ጥሩ ለመስራታችን ምናቀው ነገር አይደለም ገና መጀመራችን ነው ግን ያለፈውን በመራገጥ መጀመር ምንድነው ጥቅሙ ብዙ ጭቅጭቅ መጣ እርግጥ ብዙ ካድሮችም ነበሩ በዛን ጊዜ እና በኋላ በእጅ በእጅ ተባለ በአንድና በሁለት ድምጽ ተሸንፈን እርግጫው ገባበት ሃምብል ሆኖ በቅንነት በሰሩት መፎከር ይሻላል ሰው በሰራው በመራገም ከመጀመር ሌላው ደግሞ ቅድም በቀይ ማነሳው ይሄ በአለም አቀፍ መድረኮች በተናጠል መሯሯጥ ያለ ይመስለኛል አይደል አዎ በደም የአፍሪካ ጥበብ ይሄ ኮንቴምፖራሪ አርት ምትሉት እናንተ ዘመናዊ ጥበብ
ተፈላጊነቱ እየጨመረ እንደመጣ ይሁን ፕሮግራሞች አይቻለሁና እዛም ውስጥ ለመግባት በተናጠል የሚደረግ ሩጫ መሆን ያለበት አይመስለኝም። ቅድ በቀም እንደተናገርኩ የለንም ማለት አይቻለም። አሁን አንዳንድ ሰዎች ለን ብዙ ተሳትፎ የለንም ብለው ይላሉ፣ ግን በተናጠል አሉ አንዳንዶች። ስለሱም አንዳንድ ሐሳብ እንድትሰነዝሩ ፈልጌ ነው። በደንብ አለ በተናጠል እንዳልሽው በተደራጀ መንገድ አሁን በተባለው ተቋማዊ መሰረት ባለው ሁኔታ የሚከወን የአገሩ መንግስትም የሚመለከት የባህል ዘርፉን የሚመሩ ተቋማትም እየተጋፉ አለኝታ ሆነው ለሙያተኛውና ለሙያው ኤግዚቢት የሚያደርጉ ሙያተኞቻቸውንና ጥበቡን የኢትዮጵያን ኤግዚቢት የሚያደርጉ ወይም ለእይታ የሚያበቁ ባለመሆናቸው ፍዞ ነው ቆይቷል እንጂ በግለሰብ ደረጃ ወጣቶቹ አሁን ቅድም የተቃቀስኩልሽ ልጆች የተለያዩ ቤናሌዎች ላይ ሄደው ይካፈላሉ፣ ሽልማቶችም ይሸለማሉ፣ ገንዘብም ያገኙዋሉ። ግላዊ ነው። እነዚህ ግለሰቦች እነዚህ ትንንሽ የግለሰብ ተቋማት እንደዚህ የሚሞክሯቸው ሙከራዎች አሉ። እነዚህ ሙከራዎች ያስገኙቸውም ጥሩ ጥሩ ውጤቶች አሉ። እነት ለመናገር ግን ፕሮሞት አናረጋቸውም። ወደዚህ ሲመጡ ጉዳይ ብለን ስላል ያዝናቸው የሚገኙ ባለቤት ማጣት ትንሿ ውዳሴና ቅዳሴ በሌላው ዓለም እንዴት እንደምትውለበለብ እናቃለን። እና የኛ ልጆች ሄደው ብዙ ሙከራ ይሞክራሉ፣ ድልና ገድል ይዘው ይመጣሉ። እንደ ማንኛውም ጓደኞቻቸው ጋር ወርተው በሻይ ቡና ፈሶ ቀልጦ ይቀራል። እንዲህ ያለ አሁን በቀለም ማዚያንች የሚያልሽው ተቋም ቢኖር ግን ለምሳሌ የኛን ትምህርት ቤት ነን ኮሎኒያል አርት ስኩል ከሚባሉት ቀዳሚ ነው። ገለጥለጥ ማድረግና መሪ ይዞ መምጣት ይቻላል። እንዲህ ያለንን ለእይታ የማብቃት ወይም ያለ ማብቃት ችግር በኃይል ነው ያለብን። እንደውም አንድ ሪሰንትሊ ያነበብኩት በአዲስ ስነ ጥበባዊ ቃና ዓለም ላይ የተለየ ነው። ነባሩን የኢትዮጵያ አሳሳል ፈሊጥ አይለቁም አሉ የኢትዮጵያ ዘመናዊ ሰዓሊያን። የፈለገ ዘመናዊውን ገብረ ክርስቶስን በጥሩ ሴንስ ዋይልድነት አስቢ፣ አማጺ ነው። የእሱን አማጺነት ያዥና ኢትዮጵያዊነቱን ጨምሪበት። በጣም የሚያስደነግጥ እኮ ኮምቢኔሽን ነው። እንቢተኛ ነው ገብረ ክርስቶስ ደስታ፣ ለዛውም በዛ ጊዜ በጽሁፎቹ በስዕሎቹ ውስጥ ዩኒቨርሱም ጠፈሩም የማይበቃው አመፀኛ ሰውዬ ነው። ኢትዮጵያ ስትዩና በዛ አመፅ ውስጥ ኢትዮጵያዊነት እንዴት ማኒፌስት እንደሚያደርግ ተመልከች። ይሄ ጉልበት አላቸው የእኛ ልጆች የእኛ ሰዎች። ይሄንን አሁን ዓለም መረዳት ጀምሯል። እንዲህ የተለየ ቃና ነው ያላቸው። የሚናገሩበት መንገድ ይገርማል። እንትን አይደሉም፣ ሰብትል ነው። ማህበራዊ ሂስ በኃይል አለ። አሁን ስዕል ውስጥ ሂሱ በጣም በሚያስደንቅ ሁኔታ ኢትዮጵያዊ መልክ አለው። ዳይሬክት አይደለም። እኛ ተፈጥሯችን እንደዚህ ነው። ላውድ አይደለንም፣ ዳይሬክት አይደለንም። እና ከባህሉ የመነጨ መሆኑን በዚህ ማየት ይቻላል። ጥበቡ ለፈለቀበት ምድር ተገዥና ታማኝ ነው። እዛ የዓለም ደግሞ የስነ ጥበብ ቋንቋን ይናገራል። ይሄ ልዩ ጣዕም ነው። ስለዚህ ሊታይና ልንዘምርለት ልንፎክርበትም በእውነት የሚገባ አቅም አለንና አሁን እንዲህ ያሉ የምናነሳቸው ተቋማት ይህን ፉከራና ቀረርቶ የሚደግፉ ይሆናሉ። ወደፊት አርቆ የሚመለከት ወደፊት ይዞ የሚራመድ ተቋም ያስፈልገዋል ነው አይደለም? አንድ ጸሐፊ ጥሩ አድርጎ እንደጻፈው በሁለቱ መሀል ያለ የኢንትረስት መሳሳብ ነው ጥሩ ነገር ለሀገር የሚያተርፈው። መንግስት የራሱ ሚሽንና ኢንትረስት አለው። ያኛውም ተቋም የራሱ ሚሽንና ኢንትረስት አለው። ሁለቱም ለአንድ ሀገር ነው፣ ለአንድ ዓለም ነው የሚሰሩት። ነገር ግን የየራሳቸው አትራክሽን አላቸው። ሁለቱ አንዱ ወደ ራሱ ነው፣ ያኛውም ወደ ራሱ ነው የሚስበው። በሁለቱ ስበት መሀል ነው የእውነት ነገር የሚፈጠረው። አንዱ አንዱን ትከሻ በማሸት አይደለም፣ በፕሪንስፕል ላይ የተመሰረተ ግንኙነት ነው ያላቸው። ለሀገራቸው ባለ፣ ለሰው ልጅ ባለ፣ ከዛ ውጭ ሌላ ኢንትረስት የላቸው። የየራሳቸው ማስፈጸሚያ መንገዶች አሏቸው። ሌላው ሳልረሳው የዚህ ተቋሙ ሌላ ትልቅ አገልግሎት ከኢንትረስቱ መሀል ጊዜውን ተረድቶ
የአገሩን ጠቢባንና የትሬንድ አፕዴት ማድረግ ነው። ምን ማለት ነው? አሁን ያለንበት ሰዓት በጣም ሲበዛ ሸፍጠኛ ሰዓት ነው። የአርት የስነ ጥበብ እድገት በተናጠል ወይም የስነ ጥበብ አቋም በተናጠል የሚሄድበት ብቻ ሳይሆን ፍጹም ፖለቲካዊ የሆነበት ዘመን ነው። ዓለም የምትናጥበት ሁኔታ። ድሮ ስነ ጥበብ ሂሰኞችና የታሪክ ባለሙያዎች እንዲሁም ፕሪስቲጁን የሚጠብቃሉ የሚባሉ ሙዚየሞች እነዚህ ሬኮመንድ የሚያደርጉት እነዚህ የሚባርኩት ነው። እነዚህ ወጥተዋል። አሁን በካልቾ ተመተው ወጥተው ገንዘብና ኩሬተርስ ዴለርስ የሚባሉት የስነ ጥበብ ሌሎቹ አጋፋሪዎች እነዚህን ረግጠው አልፈው ከስነ ጥበቡ ጥልቀት ጋራ መገዳደር ያዙበት ሰዓት ነው። ማንም ሁን አንተ ምንም አድርግ፣ ነገር ግን እኔ ባልኩ መሰረት ነው ማውጣ የሚል በዓለም ሁሉ ያለ ከባድ የስነ ጥበብ ፖለቲካ የረበበበት ሰዓት ነው። ውይ ይሄ ነው እንዴ ለዚህ ምናምን የሚያሰኙ ነገር ግን ሸፍጦ የሚደግፋቸው ሸፍጥ በኮታንኮት በኢንተሌክቹዋል የሆነ ስኮላስቲክ ምሁራዊ ሸፍጥ የሚደግፈው የዓለም መንገድ ነው። ምንም አናደርገውም። ብዙ ነገሮች በዚህ መስመር ይሄዳሉ። ስነ ጥበቡም ውስጥ አሁን በደንብ አድርጎ ጠልቆ ገብተው ሚዚየም የማይታመንበት ስለ ፕሬስቲጅ ክሪቲክ የማይታመንበት ምክንያቱም በገንዘብ ማንኛውም ስቴትመንታቸው ሊሰርዝ እና እንዳይታመን ሊደረግ የሚችልበት እና የመሳሰሉ አካሄዶች አሉት። ስለዚህ ዓለም በምን ሜካኒዝም እንደሚሰራ እንዴት ኦፕሬት እንደሚያደርግ እንዴት እንደምንሄድ የምንወስነው እኛ ነን ለሀገራችን በሀገራችን። ነገር ግን ዓለም እንዴት ኦፕሬት እንደሚያደርግ ማወቅ አለብን። ልክ እኮ ኃይለኛ ጦርነት ነው። ልክ ዘንድሮ እንደ ድሮ ነጭ ጋቢ ተለብሶ ሚሳኤል ስር እየተሮጠጠ ዲሞትወርና ማና አልቤን አይተኮስም። በስነ ጥበብ እንደሱ ማለት ነው። እና ምን እንዴት ኦፕሬት እንደሚያደርግ ማወቅ አለብን። የተደረገውን መልሰን እንዳንደግም እኛ ማንን ብለን እንድንጠይቃ ግን ካውንተር እንትሉን በደንብ እንድናቅ ይሄ ተቋም በጣም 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 ያስፈልጋል። አሁን ደማገኝ እንዳለው በኢንዲቪጁዋል በግለሰብ ደረጃ ነው ብዙ ነገሮች የሚታወቁትም የሚጣሩትም አቺቭ የሚደረጉትም። ነገር ግን ተደረገ ማልተደረገ ዓለም እንዴት ኦፕሬት ያደርጋል፣ ዘመኑ ምን ይመስላል፣ ሁሉም ማወቅ አለብን። ያን ጊዜ ነው በአገር ደረጃ እንትን የምንለው አቅም የሚኖረን ክብር የሚኖረን። አለበለዚያ ኢንዲቪጁዋሎችን ይገዟቸዋል፣ ግለሰቦችን ይገዟቸዋል፣ ትሬንዳችንንም ይመሩታል። አገራችን ውስጥ አንድ ሰሞን ለእኛ አገር ጠቢባን ሽልማት የሚሰጥ የውጭ ተቋም ነበር፣ ሌላ ስራ ያለው ነገር ግን እዚህ ውስጥ ገብቶ የሚሰጥ ይሄ ትልቅ የሆነ ፖለቲካል ስቴትመንት ለሀገር ውርደት ነው። ነገር ግን የሚበላ የሚጠጣ ስላልሆነ ለጊዜው ያተኮረበት ሰው የለም፣ አላተኮር ነው። ስለዚህ ዓለም እንዴት ኦፕሬት እንደሚያደርግ የመጀመሪያ ስራችን እርምጃችንን ይወስነዋል። ሸፍጡንም ተንኮሉንም ማወቅና ማጥራት መመራመር ያስፈልጋል። ትልቅነታችንን ምን መናገር እና ምን አለመናገር እንዳለብን ሁሉም ይሰፍሩልን እስኪሆን ድረስ ሽልማት ማለት ያ ነው ትርጉሙ። አለቃ ይሄ ነው ትልቅነታችሁ እዚች ድረሰች ነው። አንተ እንዲህ ነህ፣ አንተ እንዲያ ነህ፣ አንተ ትበልጣለህ፣ አንተ ለሀገርህ ለኢትዮጵያ ትልቅ አዋጥተሃል የሚለው ሌላ ፓርቲ ሲሆን እጅግ አሳዛኝ ነው። ወረራ ማለት ይሄ ነው። በሌላ ፎርም ማለት ጥሩ ሀሳብ ነው። በቃ ያነሳ ትሬንዱን ራሱ ከሄዱን ጉዞውን ራሱ የመምራት ነገር ሴት ማድረግ አደለ ከባድ ነው። ኢንቴሌክቹዋል ፓዝ ይሄ ማህቲታችንን የሚደነግጉልን የሚሰፍሩልን አቅጣጫ የሚያስይዙልን እነሱ ሲሆኑ በጣም አደገኛ ነው። ቅድም በጣም ጥሩ አድርጎ በቀለ ያላት ነገር አለች። የሚያስከትለውን ጥበብ ሲያስከትሉት እንደማየት ማለት ነው። ስለዚህ ለሀገሩ አይረባም፣ ምክንያቱም እሱም ተከታይ ነው። ስለዚህ የሚያስከትለውን ጥበብ በእውነትም የሚያስከትል እንዲሆን በሁሉ አቅጣጫ ማሰብ
መስራት ይፈልግብናል። ሁለታችሁንም ከልብ አመሰግናለሁ። አድማጮቻችን ከኛ ጋር የነበሩት በቀለም ኮንንና አገኘው አዳነ ነበሩ። ካለ ማንጠልጠያ እንደዚሁ ስለጠራችሁ ይቅርታ ጠይቃለሁ። እናንተም ከኛ ጋር ስለነበራችሁ ከልብ እናመሰግናለን። እናመሰግናለን። እኛ ሸገር ካፌ ሸገር ካፌ ሸገር ካፌ ጤም ያለ ጥቁር ነጭ ማኪያቶ ቡና እንደወረደ በእውቅ ተዘጋጅቶ ቀጭን ወፍራም ሻዩን ቀሽር ስፕሪሱን ቡና ወተቱን ክሬም ድረቅ ይሁን ውሃ ብርጭቆ ቀዝቃዛውን አምቦ አምጣው ለስላሳውን ፈጠን በላቦ ሸገር ካፌን ስል ነው እዚህ የመጣሁት ሻይ ቡናውንማ ቤቴስ መቻጣሁት የሸገርን ካፌ ጨዋታ ለምጄ በየሳምንቱ እሁድ ብቅ ነው ማልጄ ሸገር ካፌ አንቀርም ለማለት ሻይ ቡና እንገናኛለን እንቃጠርና